questions and answers. እዚህ ሐኪም ቤት ውስጥ ስለ ሕክምና የሚያውቁ ሰዎች አሉ? አዎ፣ ሞልተዋል። ባለቤትህ የግል ሀብት አላት? እንዴታ! በተለይ የአሜሪካ ውስጥ ሞልቷታል። መንፈሳዊ ትምህርት ለመማር የሚፈልጉ ሰዎች አሉ? አዎ፣ ሞልተዋል። የሚስዮን ትምህርት ቤት ማስተማር የሚፈልጉ አስተማሪዎች እዚህ ከተማ ውስጥ ይገኛሉ? አዎን፣ ሞልተዋል። የትምህርት ሚኒስቴር ብዙ ስኮላርሽፕ አለው? አዎ፣ ሞልቶታል። ቡና ቤቱ ውስጥ ብዙ ሰው አለ? አዎ፣ ሞልቷል። የጂኦግራፊና የታሪክ ትምህርት የተማሩ ኢትዮጵያውያን አሉ? አዎ፣ ሞልተዋል። እስነ ጥበብ ትምህርት ቤት ውስጥ ፖለቲክ እና ፍልስፍና የሚማሩ ተማሪዎች ሞልተዋል? የለም፣ እነዚህን ትምህርቶች እዚህ ትምህርት ቤት ውስጥ አያስተምሩም። ከኢትዮጵያ የመጡ ሰዎች ታውቃለህ? አዎ፣ ዋሽንግተን ውስጥ ሞልተዋል። በሚመጣው ሳምንት ብዙ ወጪ ታደርጋለህ? ወጪ የማደርግበት ብዙ ምክንያት ሞልቶኛል። ቤትህን ስትሰራ የሚያግዙህ ጓደኞች አሉህ? አዎ፣ ሞልቶኛል። በዚህ ከተማ ውስጥ ከሚኖሩት ሰዎች መካከል በፖሊስ የሚጠረጠሩ አሉ? አዎ፣ ሞልተዋል። ዛሬ ከሰዓት በኋላ ምን ታደርጋለህ? ቀጠሮ ሞልቶኛል። እናንተ መንደር ቀበሮ ሞልቷል? ጥንት ነበር እንጂ አሁን አንድም አይገኝም። የሚሸጥ ፍየል አለህ? አዎ፣ ሞልቶኛል። አባትህ ብዙ ከብት አላቸው? አዎ፣ ሞልቷቸዋል። ኢትዮጵያ ውስጥ ብዙ አይነት ከብት አለ? አዎ፣ ሞልቷል። በከተማው አጠገብ የምታደን አውሬ አለ? አዎ፣ ለስጋ የሚሆኑ አውሬዎች ሞልተዋል። እናንተ ጠቅላይ ግዛቶች ውስጥ ትልልቅ ተራራዎች ይገኛሉ? አዎ፣ ሞልተዋል። ሲኒማ ቤት ማቋቋም የሚፈልጉ ሰዎች ታውቃለህ? ሲኒማ ቤት ለማቋቋም የሚፈልጉ ሰዎች ሞልተዋል። አስተማሪ መሆን የሚፈልጉ ሰዎች አሉ? አዎ፣ ብዙ ጉልማሶች ሞልተዋል። በዚህ ወር ውስጥ ወደ አዲስ አበባ የሚሄዱ ሰዎች አሉ? አዎ፣ እኛ መስሪያ ቤት ውስጥ ሞልተዋል።
كالجوتش مكاكل هيك من نام ماري ميفرلق معنو تلقو لجينو يتنياو يميسيون هوسبيتال حاكمو چالوت አዲሱ የሚሲዮን ሆስፒታል ሐኪሞች ሞልቶታል። ፖለቲክ የሚማሩ ብዙ ኢትዮጵያውያን አሉ። አዎ ሞልተዋል። ኢትዮጵያን ሄደው ያዩ ብዙ አሜሪካውያን አሉ። አዎ በየከተማው ሞልተዋል።